ماشي. ባለፉት ጊዜያቶች ስለተለያዩ ስለ አውቶኖሚ ክነቭ ሲስተም የተለያዩ ነገሮችን ስናይ ስንመለከት መተናል። በዚህኛው ቪዲዮ ደግሞ የምንመለከተው ነገር ቢኖር ስለ ሴንትራል ነርቭስ ሲስተም ነው። ሴንትራል ነርቭስ ሲስተምን ከምንመለከታችን በፊት በቀጥታ ነርቭ ሲስተምን እንመልከት። ነርቭ ሲስተም በሁለት እንደሚከፈል ልናስታውስ ይገባል። የመጀመሪያው ሴንትራል ነርቭ ሲስተም ነው። ሁለተኛው ፕሪፌሪያል ነርቭ ሲስተም ነው። ፕሪፌሪያል ነርቭ ሲስተምን በሁለት እንከፍለዋለን፣ ሴንሰሪ እና ሞተር ፕሪፌሪያል ነርቭ ሲስተም ብለን። ሴንሰሪ ፕሪፌሪያል ነርቭ ሲስተም ደግሞ በሁለት እንከፍለዋለን አይደል? ስፔሻል ሴንሰር እና ጀነራል ሴንሰር እንለዋለን። ስፔሻል ሴንሰር የምንለው ላይክ ለምሳሌ በአይን ይህንን ይሄ ለምሳሌ በአይናችን ሴንስ የምናደርገው፣ በአፍንጫችን ሴንስ የምናደርገው፣ በጆሮችን ሴንስ የምናደርገው። ለምሳሌ ጆሮችን መስማትን ነው ሴንስ ሊያደርግ የሚችለው እንጂ ጆሮችን ማየትን ሴንስ አያደርግም። ስለዚህ ስፔሻል ሴንስ የምንለው ወይም ደግሞ ከሴንሰሪ ፕሪፌራል ነርቭ ሲስተም ክፍሎቹ መካከል እነዚህ እንደዚህ ናቸው ማለት ነው። ስለዚህ ቪዥን፣ ቴስት፣ ኢሪንግ እነዚህ ነገሮችን እንትን የሚል ነው። ሌላው ጀነራል ሴንስ የምንለው ደግሞ ጀነራሊ ሴንስ የሚያደርግበት ወይ ነው። ለምሳሌ ተች ስንደረግ የትኛውን ፓርት ላይ ተች ስንደረግ ስኪን ያንን ሴንስ ያደርጋል ማለት። ስለዚህ ጀነራል ሴንስ ብለን የምንመለከቱት ነገር ቢኖር ይህን ነው ማለት ነው። ሶ በቀጥታ አሁን ወደ ሴንትራል ነርቭ ሲስተም እንመለከት። ሴንትራል ነርቭ ሲስተም ስንል ብሬን እና ስፓይናል ኮርድን እናገኛለን። ብሬን እና ስፓይናል ኮርድን እናገኛለን። ስለዚህ እዚህ ጋር እንደተመለከት ነው ብሬን ሲዝ በሆነ ጊዜ ፈንክሽኑ ሲዝ ከሆነ ቦዲያችን እንዳይሆና ቢኮዝ ኦፍ ሴንትራል ነርቭ ሲስተም ኦር ብሬን ኦር ስፓይናል ኮርድ በጣም ለቦዲ አክቲቪቲ ሜን ከሚባሉት ወር ኮርዲኔት ለማድረግ ከሚጠቀሱት ዋናዎቹ መካከል ዋነኛ ነው ማለት ነው። ስለዚህ ከተጎዳ ፈንክሽኑ ከተጎዳ አንድ ሰው ይሞታል ማለት ነው። እንደዛ ማለት ነው። ስለዚህ ለስፓይናል ኮርዳችን እና ብሬናችን በጣም ሴፍ ማድረግ አለብን ማለት ነው። ሌላው ፓርት ኦፍ ብሬኑን በቀጥታ ከመመልከታችን በፊት ብሬንን በሶስት ክፍል እንክፈለው። ሃይንድ ብሬን፣ እንደገና ሚድ ብሬን እና ፎር ብሬን እንበለው እና እነዚህን በሶስት ክፍሎች ከዳይሬክት ከመመልከታችን በፊት እዚህ ጋር ያሉትን ነገሮች ጥቂት እንመልከት። ሃይንድ ብሬን የምንለው ሁለት ነገሮችን ይይዛል። ምክንያቱም ሜዱላ ኦብሎንጋዳ እና ሴሬብለምን ከበር ያደርጋል። ወይም ደግሞ እሱን በቀጥታ ከመመልከታችን በፊት ኔክስት ማለትም እያንዳንዱን ነገር ስፔሲፊክ አድርገን ብንመለከት የተሻለ ይመስለኛል። ስለዚህ ብሬን ሴሬብራል ኮርቴክስን እንመልከት። ሴሬብራል ኮርቴክስ ፎር ቲንኪንግ ፓርት ነው ማለት ነው። ቲንኪንግ ፓርት ደግሞ በጣም ሰፊው የአውተር ኮርቴክስ ከሚባሉ ሴሬብራል ኮርቴክስ አንዱ ነው። ዳይንሴፌሎን ኦር ደግሞ ታለመስ ኦር ሃይፖ ታለመስ የምንለው ደግሞ ሶርት ኦፍ ዳታ ላይክ እንደ ሶርት መሀል ላይ የሚገኝ በብሬናችን ፓርት መካከል ኢን ዘ ሴንተር ኦፍ ብሬን ፓርት የሚገኝ ነው ማለት ነው። ታለመስ ማለት ነው። እና ሃይፖታለመስ ደግሞ የቦዲ አክቲቪቲያችንን ሄሞስታት የሚያደርግልን ሲስተም ኦር ፓርት ኦፍ ብሬን ነው ማለት ነው። ሌላኛው ብሬን ስቲም ነው። ብሬን ስቲም በሶስት ክፍሎች አሉት። እሱም ሚድ ብሬን፣ ፖን እና ሜዱላ የምንለው ማለት ነው። እነዚህ ሶስት ክፍሎች የተለያዩ የሆነ የራሳቸው የሆነ ስራ አላቸው። ለምሳሌ ፎር ብሪዚንግ እንጠቀምባቸዋለን፣ ፎር ሰርኩሌሽን፣ ፎር ዳይጀሽን እነዚህ ነገሮች ይኖራሉ። እንደገና ደግሞ ሴንሰሪ ኒውሮን እና ሞተር ኒውሮን አሉ አይደለ? እነዚህ ሴንስ ሲያደርግ አንድን ቦዲ ለምሳሌ እግራችንን ሰምቲንግ ተች በሚያደርግ ጊዜ ሴንስ እንትናችን ነርቭ ወደ ብሬን ኢንፎርሜሽን ይመጣል። ከዛ ከኢንፎርሜሽን ያንን ኢሚዲየትሊ ደግሞ ሞተር ኒውሮን ደግሞ ይመልሳል። እና ያቺ ፕሮሰስ የሚካሄድባት ቦታ ብሬን ስቲም ናት ማለት ነው። ሌላው ሴረብለም ነው። ሴረብለም በጀርባችን አእምሮ ብሬን ፓርት የሚገኝ ነው። እሱም ባላንስ ለማድረግ የሚያደርግ ነው። ሌላው ኢንተግሬት ለማድረግም ይጠቅመናል ማለት ነው። ስለዚህ እነዚህ ነገሮች አሉ። ስለዚህ ቅድም ወደ ነበርነው ፓርት ስንመለስ
በሶስት ከፍለነው አለ አይደለ ፎር ብሬን ሃይድ ብሬን እና ሚድ ብሬን ብለነው እና ሃይድ ብሬን ምን ነው ሜዱላን እና ሲሬብለምን አንድ ላይ በመያዝ ነው ማይሊን ሴፍሎን እና ሜታን ሴፍሎን አንድ ላይ ሃይድ ብሬን ይባላል ነው ሌላኛው ሚድ ብሬን ሁለተኛው ሶስተኛው ደግሞ ሴሬብራል ኮርቴክስን እና ታለመስ እና ሃይፖታለመስ ኦር ደግሞ ቴሊንሴፍሎን እና ዳይንሴፍሎን አንድ ላይ ፎር ብሬን መባል ይታወቃሉ ማለት ስለዚህ ፎር ብሬን ኦር ደግሞ ሴሬብራል ኮርቴክስ እና ታለመስ የሚጠቅሙን ፎር ቲንኪንግ ፎር ስፒኪንግ ላንጉዌጅ ሜሞሪ ሴንሲንግ ኢሞሽን እነዚህ ነገሮች ለነዚህ ነገሮች ይጠቅማሉ ማለት ነው ሃይድ ብሬን እንለው ደግሞ ሜዱላ ኦብሉንጋዳ እንለው ማለት ነው ሃይድ ብሬን ምንድነው ማለት ነው ሜዱላ ኦብሉንጋዳ እና ሴሬብለም ማለት ነው ስለዚህ እነዚህ ፎር ላይፍ ጊቪንግ የሆኑ ናቸው ማለት ነው ፎር ሪፍሌክስ እንደዚህ ድንገት ስኒዝ በምናደርግበት ጊዜ ካፍ በምናደርግበት ጊዜ ቢኮዝ ኦፍ ሜዱላ ቀደም እንደተባባልነው ፎር ብሪዚንግ ፓርት ኦፍ የሚጠቀም ነው ማለት ነው ስለዚህ በዚህ መልኩ ማየት ይቻላል ማለት ነው ሌላኛው ደግሞ ኔክስት ስላይድ ለምን መለከተው ነገር ደግሞ ሲኒስ በብሬን እና ስፓይናል ኮርድ እንዳለ ተመልክተናል ብሬናችን በጣም ሴንሲቲቭ ነው ሴንሲቲቭ ከመሆኑ የተነሳ ፕሮቴክት የሚያደርጉት ነገሮች አሉ እሱም ብለድ ብሬን ባሬን ነው በት ብለድ ብሬን ባሬን ብቻ አይደለም ፕሮቴክት ለማድረግ የምንጠቀመው ሌሎች ሁለት ነገሮችም አሉ የመጀመሪያው ነገር ከተመለከተን ስከል ነው የራስ ቅል ምንለው ማለት ነውና የራስ ቅል ከተለያዩ ነገሮች ብሬናችንን ፕሮቴክት ለማድረግ የሚጠቅመን ክፍል ነው ማለት ነው ስለዚህ የራስ ቅል ይጠቅመናል ማለት ነው ሌላኛው ሴሬብሮስፓይናል ፍሉድ ምንለው ደግሞ CSF ምንለው ማለት ነው ሴሬብሮስፓይናል ፍሉድ ራሱ ብሬናችን ፕሮቴክት ከሚያደርጉ ነገሮች መካከል አንዱ ነው ማለት ነው ሌላኛው ደግሞ ላስትሊ ብለድ ብሬን ባሬን ነው ማለት ነው ብለድ ብሬን ባሬን በብለድ ውስጥ አልፎ የሚመጡ ብሬናችንን ዳሜጅ የሚያደርጉ ነገሮችን ፕሮቴክት የሚያደርግልን ነገር ነው ማለት ነው ሌላው ብለድ ብሬን ባሬን ኮምፖስት የሚሆነው ፎር ታይት ጃንክሽን እና አስትሮሳይት ከሚባል ነገሮች ፕሮቴክት ያደርግልናል እነዚህን ነገሮች ብሬናችንን ፕሮቴክት ከሚያደርጉ ነገሮች መካከል አንዱ ነው ማለት ነው በብሬናችን ውስጥ ሃይሊ ፖላር ኮምፓውንድ ሲኤንኤስ ውስጥ አይገቡም because of polar የሆኑ ነገሮች ካልሆነ በስተቀር highly polar የሆኑ non polar የሆኑ ካልሆነ በስተቀር highly polar የሆኑ ኮምፖነንት ሴንትራል ነርቭስ ሲስተም ውስጥ በጭራሽ ሊገቡ አይችሉም ማለት ነው ሌላው brain is challenge for drug delivery to brain because of easily አይገባም አሁን አንዳንድ ድራጎች blood brain barrierን ለሚያልፉ ካልሆነ በስተቀር brain ውስጥ ሊገቡ አይችሉም ምክንያቱም ይመለሳቸው ማለት ነው ሪጀክት ሊያደርጋቸው ይችላል blood brain barrier ማለት ነው ሌላው types of postsynaptic receptor of neuron አሉ እነዚህ excitatory እና inhibitory ይባላሉ excitatory sodium channel ን open ያደርጋሉ inhibitory ደግሞ chlorine channel ን open ያደርጋሉ ማለት ነው ሌላው neurotransmitter in the CNS እንመልከት neurotransmitter in the CNS inhibitory እና excitatory ይባላሉ inhibitory ከሚባሉ neurotransmitter መካከል GABA እና glycine አንደኛው ሁለት እንትኖች ናቸው GABA እና glycine central nervous systemን inhibit ከሚያደርጉ neurotransmitter መካከል ዋነኞቹ ናቸው excitatory ከሚያደርጉ ደግሞ glutamate እና aspartate የሚባሉ አሉ እነዚህ glutamate እና aspartate neurotransmitter central nervous systemን inhibit የሚያደርጉ ናቸው ማለት ሌላው monoamine ናቸው dopamine ኒውሮት ኖሮፒነፍሪን እና ሴራቶኒን የሚባሉ ማለት ነው እንዲሁም ሌሎች አሉ ማለት ነው ሌላው ጋባን እንመልከት ጋባ ቀደም እንደተባባልነው most inhibitory neurotransmitter ከሚባሉት መካከል ጋባ እና ግላይሲን እንዳለው ስለዚህ ጋባ inhibitory ነው ማለት ስለዚህ inhibitory of CNS ነው ጋባ በሚያንስበት ጊዜ reduce በሚሆንበት ጊዜ excessive የሆነ stimulation ይኖራል ከዛ seizure ይኖራል happen ያደርጋል ማለት ነውና ጋባን እንዴት ነው የምናገኘው የሚለው ነገር ስንመለከት ደግሞ glutamate ወደ ጋባ ይቀየራል እና ግሉታሚት ወደ ጋባ በሚቀየርበት ጊዜ በምን አይነት አክሽን ነው የሚቀየረው ከተባለ በግሉታሚክ አሲድ ዲካርቦክሲሌዝ በሚባል ኢንዛይም ግሉታሚት ወደ ጋባ ይቀየራል ማለት ነው ሌላው ሊንክ ቱ ክሎራይድ ቻናል ቢኮዝ ኦፍ ቀደም እንደተመለከትነው ኢንሂቢታቶሪ ነው ኢንሂቢታቶሪ ሆነ ደግሞ ክሎሪን ቻናልን ኦፕን የሚያደርገው እዚህ ጋር እንደተመለከትነው ኢንሂቢታቶሪዎች ክሎሪን ቻናልን ኦፕን ያደርጋሉ ለዛም
በዛ ምክንያት ሊንክ ቱ ክሎሪን ቻናል ኦፕኒንግ ነው ማለት ነው። ሌላው ጋባዎች ጋባ ኤ እና ጋባ ቢ ብለን እንከፍላቸዋለን። ጋባ ኤን ለምሳሌ አዮን ቻናል ሪሴፕተር ይባላሉ ጋባ ኤዎች። ጋባ ቢ ደግሞ ጂ ፕሮቲን ካፕል ሪሴፕተር በመባል ይታወቃሉ። ጋባ ኤዎችን ብሎክ ለማድረግ ባይ ኮኩሊን አንድ ፋሲሊቲ ለማድረግ ደግሞ ቤንዞዲያዚፓን መሰጥ እንችላለን ማለት ነው። ሌላው እዚህ ጋር እንደምንመለከተው ነው ሌላው drugs that interact with ይላልና ቤንዞዲያዚፒን ፋሲሊቴት ለማድረግ ቀደም እንዳለው እዚህ ጋር ብሎክ ለማድረግ ባይ ኮኩሊን ብለናል አለ ፋሲሊቲ ለማድረግ ቤንዞዲያዚፒን እንጠቀማለን ጋባ ኤ ላይ ማለት ነው። ስለዚህ ድራግ ጋባ ጋር ኢንትራክት በሚያደርግበት ጊዜ ምንድን ነው የሚፈጠረው የሚለውን ነገር ስንመለከት ቤንዞዲያዚፒን ፋሲሊቴት ለማድረግ ጋባን ፋሲሊቴት ኦፍ ዘ አክሽን ለማድረግ ቤንዞዲያዚፒን እንጠቀማለን። ባርባቱሬት ደግሞ ሲኒስ ዲፕሬዛንት ለሚሆንበት ጊዜ ባርባቱሬት እንጠቀማለን ማለት ነው። ሌላው ጋባ ዲፊሽንሲ በሚኖርበት ኦር ደግሞ ቅድም እዚህ ጋር እንደተመለከትነው ሪዱስ በሚሆንበት ጊዜ በሚቀን አማውንት የጋባ አማውንት በሚቀንስበት ጊዜ ኤክሰሲቭ ስቲሙሌሽን እና ሲዘር እንደሚፈጠራል ለተባባለው እዚህ ጋር ዲፊሽንሲ ኦር ዲፊክት በሚኖርበት ጊዜ ኤክሰሲቭ ስቲሙሌሽን ሲዘር ይፈጠራል ማለት ነው። ስለዚህ ኢንዲኬት ባላንስ ዊዝ ኤክሲታቶሪ ትራንስሚተር ይላል ማለት ነው። ስለዚህ ይሄን ነገር ማወቅ ያስፈልጋል ማለት ነው። ሌላኛው ኢንሂቢታቶሪ ኒውሮትራንስሚተር ግላይሲን ነው። ግላይሲን ሌላኛው ኢንሂቢታቶሪ ነው። ሊንክድ ቀደም እንደተባለው ክሎሪን አዮን ቻናል ነው ኦፕን የሚያደርገው። ሜሊ ሊሚትድ ቱ ስፓይናል ኮርድ ብሎኬድ ኦፍ ግላይሲን ሪሴፕተር ኮዝ ሲዥር ያኛው ብሎክ በሚሆንበት ጊዜ ሲዥር ይፈጠራል ማለት ነው። ግሉታሜት ደግሞ ኤግዚታቶሪ ነው። ኤግዚታቶሪ ኒውሮትራንስሚተር ነው ቢኮዝ ኦፍ ግሉታሜት ቀደም እንደተመለከትነው ግሉታሜት እና አስፓራቴት እዚህ ጋር ያው እንደተመለከትነው ኤግዚታቶሪ ናቸው ማለት ነው። ስለዚህ ኤግዚታቶሪ ኒውሮትራንስሚተር ዊዝ ዲፍረንት ሪሴፕተር ነው ማለት ነው። ስለዚህ ኤክሰሲቭ ስቲሙሌሽን ሜይ ሊድ ሲዘር ኤክሰሲቭ በሚሆንበት ጊዜ ስቲሙሌሽኑ እንደዚህ አይነት ነገር ሀፕን ያደርጋል ማለት ነው። ሙናማይንን እንመለከት። ሙናማይኖች ቀደም እንደተመለከቱ ዶፓሚን፣ ኖርፒነፍሪን እና ሴራቶኒን ናቸው። ስለዚህ ካቲኮላማይን ይባላል። ካቲኮላማይን፣ ዶፓሚን፣ ኖርፒነፍሪን እና ሴራቶኒን ማለት ነው። እና ኮኪን እነዚህን ነገሮችን ዶፓሚንን ብሎክ ያደርጋል። ብሎክ ዘ ሪአፕቲክ of dopamine and norepinephrine ያደርጋልና whereas amphetamine cause presynaptic terminals release to transmitters ይላል ማለት ነው። ዶፓሚን ምልክት ዶፓሚን commonly disorder አሁን ለምሳሌ በዶፓሚን ምክንያት disorder ሊመጡ ለሚችሉ በሽታዎች አሉ። በዶፓሚን ማነስና መጨመር ምክንያት የሚመጡ በሽታዎች አሉ። ለምሳሌ ፓርኪንሰን ዲዚዝ አለ። ፓርኪንሰን ዲዚዝ አለ። ሳይኮሲስ አለ። ድራግ ዲፔንደንስ አለ። ዶፓሚን ብዙ ጊዜ እንትን ብሏል። አቴንሽን ዲፊሲት ዲስኦርደር አለ። ሰርቲን ኢንዶክራይን ዲስኦርደር አለ። ዲፕሬሽን አለ። እነዚህ ምክንያቶች የሚፈጡት በዶፓሚን ከፈንክሽኑ በዶፓሚን ሃይ በመሆን እና ወር ደግሞ ዲፊሽንሲ በመኖር የተነሳ ሊመጡ የሚችሉ ዲዚዞች ናቸው ማለት ነው። ስለዚህ እነዚህ ነገሮች ዶፓሚን በመስጠት ትሪት እናደርጋቸው የምንችለው ነገሮች ናቸው። ምክንያቱም ድራግ ዩዝድ ክሊኒካሊ ቱ ትሪት ዚስ ኮንዲሽን ወርክ ባይ ኢንፍሉዌንሲንግ ዶፓሚን ትራንስሚሽን ይላል እና ዶፓሚነርጂክ ፔዝ ይላል። ቅድም እንደተመለከተው ኤክሰሲቭ የሆነ ዶፓሚን በሚሆንበት ጊዜ ሳይኮሲስ ይፈጠራል። ዲፊሽንሲ በሚኖርበት ጊዜ ደግሞ ፓርኪንሰን ይፈጠራል ማለት ዘገምተኝነት ፓርኪንሰን ሚስ ሚተላ አንድ ነው እና እንደዚህ አይነት ነገሮች ሀፕን ያደርጋሉ ማለት ነው። ስለዚህ የዶፓሚን መኖርና መቀነስና መጨመር ራሱ ዲዚዝ ነው ማለት ነው። ሌላው ዶፓሚን እዚህ ጋር እንደምንመለከተው ሚዲካል ፕሪቬንሽን አለው ፊዲንግ እና ነገ በት ኦል ዶፓሚን ሪሴፕተርስ አር ሜታትሮፒክ ይላል። ሜታትሮፒክ ማለት ምን ማለት ነው? ሜታትሮፒክ ማለት ቀደም እንደተመለከትነው ጋባ ኤ እና ጋባ ቢ ብለን ተመለከተናል እና ጋባ ኤዎች አይኖትሮፒክ ይባላሉ። አይኖትሮፒክ እንላቸዋለን። ሞስትሊ አዮን ቻናል ሪሴፕተር እንደናቸው ጋባ ኤዎች እንዳልነው አይኖትሮፒክ ይባላሉ። ጋባ ቢዎች ደግሞ ሜታቶትሮፒክ ናቸው ቢኮዝ ኦፍ ጂ ፕሮቲን ካፕል ሪሴፕተር ናቸው ማለት ነው። ስለዚህ ዶፓሚኖች ኦል ዶፓሚን ሪሴፕተርስ አር ሜታትሮፒክ ዊች ሚንስ በሌላ አማርኛ ምን ማለት ነው? ኦል ዶፓሚን ሪሴፕተርስ አር ጋባ ቢ ናቸው ማለት ነው።
أي نجار بتام فوكس لنا على جسم اللقى للاو نوربينافرين بيتا هيدروكسيليز أوف دوبامينو ميلي إنهيبيتاتوري بيتا رنجيك بتسم إكسيتاتوري ناتشو إمبورتان تو ريمين أويك ستيمولت لما رك من تكام بيت وينو فور أتينشن فور كنترول أوف مود فيلينج إن زين الجين ب نوربينافرين تنسى بتام تلك رول على شو نوربينافرين وش لو يهنا أتينشن إن لو كونه بمنو كتر وير هاي بمنو كتر إن زين نجار وشن هاي رول على شو مالتنا ليلا سيراتونين وسيراتونين inhibitory excitatory ነው እንደገናም የተለያዩ subtypes አሉት እዚህ ጋር እንደምንመለከተው 5GT1A 1B 1D እንደዚህ እንደምንለው 5 subtypes አሉት ድራጎች አሉ ለምሳሌ for migraine እንደነጠቀማቸው migraine treat ለማድረግ እንደነጠቀመው somatropin እንደለው ድራግ አለ fluoxetine antidepressant በሚኖርበት anxiety በሚኖርበት ያንን treat ለማድረግ bosprone antiemetic andosterone እነዚህ ድራጎች አሉ እና እነዚህ ድራጎች በጣም ፎከስ ለናደረገበት የሚያስፈልግ ድራግ ነው እና ለነዚህ ነገሮች የሚጠቅም ነው ማለት ነው አሲቲልኮሊን አሲቲልኮሊን ባለፉት ጊዜያቶች አውቶኒሚክ ነርቭስ ሲስተም ላይ በጣም በስፋት ዋይሊ ተመልክተናል ዋይሊ ዲስትሪቢዩትድ ቱ ዘ ሲኒስ በሲኒስ ላይ በጣም ሃይ ሆነ እንትን አለው ጂ ፕሮቲን ካፕል ነው ቢኮዝ ኦፍ ኢትስ ጋባ ቢ ነው ማለት ነው ስለዚህ ጂ ፕሮቲን ካፕል ሙስኮኒክ ሪሴፕተር ነው ስሎ ኢንሂቢሽን ኦፍ ኒውሮን ባይ አክቲቭ ኦፍ M2 ማለት ነው ስሎ የሆነ ኢንሂቢሽን አለው ፋር ሞር ዋይድ ስፕሪድ ነው ይላል ሌላው ፎር ሙስክ ፎር ፓርኪንሰን በሚኖር ጊዜ ቤንዛትሮፒን ይሰጣል ቤንዛትሮፒን ሙስካኒክ አንቲኮንስተሪዝ አንታጎኒስት ነው አንዛይመር በሚኖር ጊዜ ደግሞ ሪቨርስ ቶግሚን ይሰጣል ማለት ነው እነዚህ ነገሮች ባሉት ጊዜያቶች ተመልክተናቸዋል ማለት ነው ሳይት ኦፍ ድራግ አክሽን which can alter synaptically ይላል እነዚህ ፕሮሰሶች ወይ ደግሞ ድራግ አክሽን ፕሮሰስ ናቸው እነዚህ ፈርስትሊ ኢንቴክ ይገባል ዘን ሲንተሳይዝ ያደርጋል ስቶር ያደርጋል ሜታቦላይዝ ያደርጋል ከዛ ረን ሪሊዝ ያደርጋል ሪሊዝ ካለ በኋላ ከሪሴፕተሩ ጋር ወይ ባይንድ ያደርጋል ወይ ደግሞ ሪአፕቴክ ያደርጋል እንደዚህ አይነት ነገሮች አሉ ስለዚህ ገብታችኋል ድጋሚስ ደግሞ ለምሳሌ ታይሮሲን ከገባ ታይሮሲን ይገባ ዘን ሲንተሳይዝ ያደርጋል ቬስክሉስ ስቶር ያደርጋል ከዛ በኋላ ሜታቦላይዝ ያደርጋል ከዛ ሪሊዝ ያደርጋል ሪሊዝ ካረገ በኋላ ባይንድ ወር ከሪሴፕተሩ ጋር ወይ ባይንድ ያደርጋል ወይ ደግሞ ሪአፕቴክ ያደርጋል አንዳንዱ ዲግሬዲት ይሆናል እነዚህ ነገሮች አሉ ማለት ነው ይሄን ነገር ለመመልከት ነው ማለት ነው ስለዚህ ድራግ ዛት አፌክት ሲኒስ ሴሌክቲቭሊ ሪሊፍ ፔን አሁን ሲኒስ ድራጎች ሞር ሊ ኤፌክት የሚሆኑት በሲኒስ እንት ለማድረግ ዲስኦርደር የሆኑ ነገሮችን እንት ለማድረግ ኢንዱስ ስሊፕ በእንቅልፍ ነው አንቲሜቲክ effect treat anxiety depression እነዚህ ነገሮችም treat ለማድረግ የምንጠቀመው ነው ማለት ነው in the next video sedative hypotonic እነዚህ ነገሮችን እንመለከታለን በሰፊው ማለት ነው ለዛሬ የሚበቃን ይሆናል በ next video ላይ more ምን ያያችሁ የተለያዩ ነገሮች ይኖራሉ